Salam salam, and Nachu. This is the first episode to my introduction to programming series. In this episode, we're going to be covering the installation and basics. So let's get started. So what is programming? Programming ማለት ባጭሩ is just writing instructions for computers to execute tasks. እነዛ ኢንስትራክሽኖች ምን ሊሆኑ ይችላሉ? አፕሊኬሽን ሊሆን ይችላል፣ ጌም ሊሆን ይችላል፣ ዌብሳይት ሊሆን ይችላል። Literally anything that runs on any smart device, a set of instructions ነው ማለት ነው። Okay, so ዋይ ለርን ፕሮግራሚንግ ብዙ ጥቅሞች አሉት። ከነዛ ውስጥ አንዳንዶቹ ኦቶሜሽን እና አፕሊኬሽኖችን ለመስራት ነው። ኦኬ ሶ አፕሊኬሽኖችን ለመስራት ይጠቅማል፣ ጌሞችን ለመስራት ይጠቅማል፣ ዌብሳይትን ለመስራት ይጠቅማል። እናም ደግሞ ኢን ሪል ወርልድም ደግሞ እንደ ሮቦቶችን ለመስራት አርዲኖን ተጠቅሞ ራስቤሪ ፓይን ተጠቅሞ የተለያዩ ነገሮችን መስራት ይቻላል ማለት ነው። ከዛም በተጨማሪ ደግሞ አሁን ያላችሁ ኖሌጅ ኮምፕሊመንት ያደርገዋል። አዲስ ነገር ያታውቃቸዋል። ኦኬ ሶ ፕሮግራሚንግ ላንጉጅ ማለት ምን ማለት ነው? ባጭሩ ፕሮግራሚንግ ላንጉጅ ማለት ኢስ ጀስት ላይክ ከኮምፒውተር ጋር የምትነጋገሩበት ቋንቋ ማለት ነው። ይሄ ራሱን የቻለ ሲንታክስ ይኖረዋል፣ ግራመር ይኖረዋል፣ ቮካብለሪ ይኖራል። እናም ያው ልክ እንደ ሂውማን ላንጉጅም ደግሞ ማአት ፕሮግራሚንግ ላንጉጆች ነው ያሉት። ከዛ ውስጥ ትንሹን ልንገራችሁ። ፓይቶን አለ፣ ሲ አለ፣ ጃቫ፣ ሲ ፕላስ ፕላስ፣ ሲ ሻርፕ አለ። ለዚህኛው ቱቶሪያል ሲሪየስ ሲ ሻርፕን የመረጥኩት። ለምንድነው ሲ ሻርፕን የመረጥኩት? ሲ ሻርፕ በጣም ቨርሳታይል የሆነ ላንጉጅ ነው። ኢትስ ዩዝድ ፎር ጌም ዴቨሎፕመንት፣ ዌብ አፕሊኬሽንስ፣ ዴስክቶፕ ሶፍትዌር፣ ማሽን ለርኒንግ ኤንድ ማች ሞር። እናም ደግሞ በማንኛውም ጊዜ ወደ ሌላ ላንጉጅ አዲስ ላንጉጅ ለመማር ከፈለጋችሁ በጣም ቀላል ነው የሚሆነው፣ ምክንያቱም በጣም ሲሚላር ነው ኢንሲንታክስ ማለት ነው። ኦኬ ሶ በዚህ ሲሪስ ላይ ምን ምንድን ነው ከቨር የምናደርገው? ሴታፕ ከቨር እናደርጋለን። ዴቨሎፕመንት ኢንቫይሮንመንታችንን ሴታፕ እናደርጋለን። ይህ ማለትም የሚያስፈልጉትን ቱሎች እንጭናለን፣ የሚያስፈልጉትን ላንጉጅ ራንታይሞችንም እንጭናለን። ከዚህ ወደፊት ስንቀጥልም ደግሞ አዳዲስ ኮንሰፕቶችን እንማራለን። ፈንዳሜንታሎቹን፣ ቤዚኮቹን ቀስ በቀስ ወደ ሞር አድቫንስድ የሆኑ ኮንሰፕቶችን ማለት ነው። በስተመጨረሻ ለዚህ ሲሪየስ ጎሌ ምንድን ነው? አንድ ላይ የተለያዩ ፕራክቲካል ፕሮጀክቶችን በመስራት ሁለታችንም መማማር የምንችልበትን ኢንቫይሮንመንት ለመፍጠር ነው። ኦኬ ሶ ቪዲዮን ለመጀመር መጀመሪያ ኢንስቶል ማድረግ ያለብን ሁለት ቱሎች አሉ። አንደኛው ዶትኔት ኤስዲኬ ነው፣ ሁለት ደግሞ ቪዥዋል ስቱዲዮ ኮድ ነው። ኦኬ ሌትስ ጌት ስታርትድ። ዶትኔት ዌብሳይት ላይ ትሄዳላችሁ። ከዛ በኋላ ዳውንሎድ በተን ትነካላችሁ። ሁሉም ሊንኮች ዲስክሪፕሽን ውስጥ ይቀመጣሉ። እኔ ዊንዶውስ ላይ ስለሆንኩኝ የዊንዶውስን ተጨኘዋለሁ እና ሁለቱን ዳውንሎድ ካደረጋችሁ በኋላ መጀመሪያ የዶትኔቱን ትጭናላችሁ። ኦኬ ሶ ይሄኛውን ካገኛችሁ በኋላ ይሄ ዊንዶው ከመጣ በኋላ ኢንስቶል የሚለውን በተን ትጭናላችሁ። የስ ያው አሁን ጨርሷል። ይሄ ከጨረሰ በኋላ ቀጥታ ቪዥዋል ስቱዲዮ ኮድንም ትጭናላችሁ። ይሄኛው እንደሆነው ፊኒሽ ትላላችሁ። የጫንበት ዌብሳይት መዝጋት ትችላላችሁ። አሁን ቀጥታ ኤክስቴንሽኑን ነው የምትጭኑት። የሲሻርፕ ኤክስቴንሽን ሲሻርፕ ብላችሁ ሰርች ታደርጋላችሁ። ከዛም በኋላ ሲሻርፕ ዴቭ ኪት ሳይሆን ሲሻርፕ ብቻውን ያለውን እሱን ኢንስቶል ታደርጉታላችሁ። ይሄኛውን ከጨረሳችሁ በኋላ አንድ ደግሞ ሌላም አንድ ኤክስቴንሽን አለ። ቪዥዋል ስቱዲዮ አይከንስ ይባላል። ቪኤስ አይከንስ ቪኤስ ኮድ አይከንስ የሚለውን ኢንስቶል ትላላችሁ። ዛላ ይሄኛውን ደግሞ እዚህ ጋር ከላይ ይመጣላችሁ። እሱን ትነኩታላችሁ። ቪኤስ ኮድ አይከንስ የሚለው ኦኬ። እሱን ከነካችሁ በኋላ አሁን ቀጥታ ወደ ኦፕን ፎልደር ትሉና ወደ ዴስክቶፕ ላይ ትሄዳላችሁ። ራይት ክሊክ አድርጋችሁ ኒው ፎልደር ማይ ፕሮግራምስ ብላችሁ ትከፍታላችሁ። ማይ ፕሮግራምስ የሚለው ውስጥ ደግሞ ሌላ አንድ ፎልደር ሄሎ ወርልድ ብላችሁ ትከፍታላችሁ። እዛ እሱ ውስጥ ገብታችሁ ሰሌክት ፎልደር የሚለውን ትጭናላችሁ። አሁን እዚህ ውስጥ እንዳለ የፕሮጀክት ቴምፕሌቱን ኢኒሻላይዝ እናድርገው። ስለዚህ ኒው ተርሚናል ትላላችሁ። ከዚህ ውስጥ ዶት ኔት ኒው ኮንሶል
ይሄኛው ኮማንድ ምንድን ነው የሚያደርገው? ዶትኔትን አዲስ የኮንሶል ቴምፕሌት ፍጠርልኝ ይላል። በቴምፕሌቱ መሰረት ያው እዚች ጋር ከፍቶ ቁጭ አድርጓል። ኦኬ ሶ አሁን እዚች ጋር በትንሹ የሚጠይቃቸው አለ። ሪኳየርድ አሴትስ ቱ ቢልድ ዲባግ አር ሚሲንግ ፍሮም ሄሎ ወርልድ አድ ዘም ይላል። አሁን ይሄኛው ሲመጣላችሁ የስ ነው የምትሉት። ካልመጣላችሁ ግን አንድ የፕሮግራም ዶት ጄኤስ ውስጥ እንደሆናችሁ ቼክ አድርጋችሁ ይሄኛው ራን ኤንድ ዲባግ የሚለው ሴክሽን ውስጥ ገቡና ይሄኛው ጀነሬት ሻርፕ አሴትስ ፎር ቢልድ ኤንድ ዲባግ የሚለውን በተን ትነኩታላችሁ። እሱን ከነካችሁት በኋላ ዶት ቪኤስ ኮድ የሚል አዲስ ፎልደር ይመጣል። ኦኬ ሶ አሁን ፕሮግራሙን ራን እናድርገው። ፕሮግራሙን ራን ለማድረግ ኤፍ5 ነው የምትጫኑት። ላፕቶፕ ላይ ከሆናችሁ ኤፍኤን ኪ መጫን ሊኖርባችሁ ይችላል። ኦኬ እዚች ጋር እንደምታዩት ሄሎ ወርልድ የሚለው ስክሪፕት ወጥቶልናል። እኛ ግን አሁን በትልቁ እንዲወጣልን የፈለግነው እና በትልቁ እንዲወጣልን ደግሞ ምንድነው የምናደርገው? ቪኤስ ኮድ ውስጥ እንገባለን፣ ሎንች ውስጥ እንገባለን። እቺ ኮንሶል የምትለው ፕሮፐርቲ ጋር እሷን ወደ ኤክስተርናል ተርሚናል እናደርጋታለን። እሺ ከዛ እንመለስና አሁን ራን እናደርገው እስኪ። አያችሁ ራን ስናደርገው ብልጭ ብሎ ጥፍት አለ። ያኛውም ደግሞ ምንም ችግር የለውም። ምክንያቱም ያልነውን ኮማንድ ኤክሲኪዩት አድርጎ ሄሎ ወርልድ ፕሪንት አድርጎ ቀጣይ ምንም አልነበረውም። ኩዊት ነው ያደረገው። ኩዊት እንዳያደርግ የሰው ኢንፑት እንዲጠብቅ እናደርገው። ኮንሶል ዶት ሪድ ኪ ማንኛውንም ኪ ይጠብቃል። ይሄኛው ምንም አይነት ኪ ከተነካ በኋላ የሆነ ነገር ሪተርን ያደርግና ይወጣል ማለት ነው ከፕሮግራሙ። ስለዚህ አሁን ቴስት እናደርገው እስኪ። ኦኬ ይኸው እንደምታዩት እዚህ ጋር አሁን ተከፍቷል። ሄሎ ወርልድ የሚለው አፕሊኬሽን አሁን ማንኛውም ኪ ብነካ፣ አሁን ለምሳሌ ኢንተር ብነካ ኩዊት ያደርጋል ማለት ነው ፕሮግራሙ። አንዴ ደግሞ የራን ለማድረግ ኤፍ5 ከዛ በኋላ ማንኛውንም ኪ ነክቼ ኩዊት ማድረግ እችላለሁ ማለት ነው። ኦኬ ይሄኛው ለዛሬው ቱቶሪያል ይሄ ነበረ። በቀጣዩ ኤፒሶድ ላይ ስለ ቫሪያብልስ እና ስለ ዳታ ታይፕስ ነው የምናወራው። ይሄ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ፣ ሰብስክራይብ አድርጉ፣ ኖቲፊኬሽን አብሩና ማንኛውም ሬኮሜንዴሽን ካላችሁም ደግሞ በኮሜንት ውስጥ ማስቀመጥ ትችላላችሁ።